የተከበራችሁ የቲክቶክ ቤተሰቦች ሙስሊሚት ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደም ክርስቲያን ወገኖች ሰላም ይሰማል? ያ ጀማ እስኪ ገባችሁት ማለት ነው። አንድ ሰው ይታየኛል። ይሰማል? ብስሚላ ይሰማል፣ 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 ይሰማል። እስኪ ንገሩኝ ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከምን ይሰማል ያ ጀማ እስኪ አፈል ምን መልዘብን አሰጠ በልቦቻቸው ላይ ነብ ኢሳ አለይሂ ሰላም የአላህ መልእክተኛ ነው እንጂ ጌታ አይደለም። እሱ ጥሪ የጠራው በምንድን ነው? ወደ አላህ ሱብሃነ ወተዓላ ነው ያለው። ነው ያለው እኔ ጌታ አይደለሁም ነው ያላቸው። እኔ መልእክተኛ ነኝ። አዎ መልእክተኛ ነው። የአላህ ሱብሃነ ወተዓላ መልእክተኛ። ከዛ ውጭ ሌላ ምንም ነገር አላህ ሱብሃነ ወተዓላ በህዝቦቹ ላይ ምን አለ? ልቦቻቸው ላይ መልዘብ መድረቅን አመጣባቸው አላህ ሱብሃነ ወተዓላ። ለምን? ጠማሞች ነው። ለዚህ ነው ሱረቱ ማኢዳ ላይ በኢሳ አለይሂ ሰላም እና በዳውድ አለይሂ ሰላም በመላሳቸው የተረገሙት በኒ እስራኤሎች። አላህ ሱብሃነ ወተዓላ እንጂል ሰጠው። ለማን ሰጠው? ለኢሳ አለይሂ ሰላም ሰጠው። ለኢሳ አለይሂ ሰላም ሰጠው። ግን ይህን ኪታብ እንኳ ሰጥታቸው እንኳ አላህ ሱብሃነ ወተዓላ እስራኤሎች አልተቀበሉት። እኔ መልእክተኛ ነኝ፣ እነሱ ደግሞ ጌታ ነው የሚሉት ኢሳ አለይሂ ሰላም የአላህ ባሪያ ነው እንጂ መልእክተኛ ነው እንጂ ጌታ አይደለም። እንቀጥላለን። ሸምሰዲ ሰላም አለይኩም ወራህመቱላሂ ወበረካቱ። ابتدوها ما كتبناها عليهم الا بابتغاء ተናገርከኝ ብጨርስና እመጣለሁ ወደ አንተ። ይሰማል አሁን ያ ጀማ? እሺ መርሃባ። ዛሬ የምናየው ምንድነው? ስለ ሴት ልጅ ነው ማለት ነው ባይብል ላይ። ይሰማል? እስኪ ንገሩኝና ኢንሻአላ እንቀጥል። ሼር ማድረግ የምትችሉት ግሩፕ ላይም ሆነ የትም ቦታ ላይ ሼር አድርጉ። እስኪ ዛሬ የምናየው በጣም ወሳኝ ርዕስ ነው ማለት ነው። እስኪ ሼር አድርጉ። ይሰማል? ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም ሮህሮህ እጅግ በጣም አዛኝ ለሆነው አህለን ፊኩም ብያቸዋለሁ። ይሰማል? ኦኬ፣ ይሰማል። መርሃባ። ዛሬ የምናየው ምንድነው? ከባይብል ነው። ባይብል ላይ ሴት ልጅን በምን ደረጃ ነው ባይብል የሚያስቀምጠው? በሌላ ሰዓት ደግሞ ከቁርአን መጣልን ኢንሻአላህ፣ ከቁርአንና ከሐዲስ አድርገን መጣልን ማለት ነው። የሚገርም ነገር ሴት ልጅ በክርስትና ላይ የተዋረደች ሴት ልጅ ነች ማለት ይቻላል። የተዋረደች እንዲሁም ደግሞ እንደ ሰው ያልተቆጠረች ተራ ፍጡር የሆነች ሴት ልጅ ነች ማለት ይቻላል፣ በመሰረቱ ማለት ነው። እስኪ ባይብል ላይ ገብተን ነጥብ በነጥብ ለማየት እንሞክራለን ኢንሻአላህ። ከዛ ፊት የሴት ልጅ ደረጃውን ከወንድና ከሴት ደረጃው ምንድን ነው? እስኪ ባይብል ላይ የምለውን እስኪ ባጭሩ ዘሌዋውያን ምዕራፍ 27 ላይ ያለውንና ዘሌዋውያን ምዕራፍ 15 ላይ ያለውን በማንበብ እንዲሁም ደግሞ ዘሌዋውያን ምዕራፍ 12 ላይም አለ። እነኚህ ሶስቱንም ምዕራፎች አንብቤ ቀጥታ ሴት ልጅን ባይብል ምን ላለ የሚለውን በሰፊው እናያለን ማለት ነው። እሺ መርሃባ። በኦሪት ዘሌዋውያን ምዕራፍ 27 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ለሙሴ ማለት ነው። ሙሴ እንዲህ ብሎ ተናገረላል። እግዚአብሔር ሙሴን እንዲህ ብሎ ተናገረ፣ ለእስራኤል ልጆች እንዲህ ብለን ይገራቸው፣ ማናቸውን ሰው ሰውን ለእግዚአብሔር ሊሰጥ ቢሳል አንተ እንደምትገምተው መጠን ስለ ሰው ዋጋው ይስጥ ይላል። እዚህ ጋር አንድ ሰው ሰውን ለእግዚአብሔር ምንድን ነው ሲለት ለመስጣት ካስተሳለ ማለት ነው፣ ያ ሰው ምን ማድረግ አለበት ነው? አንተ ገምስ ብለዋል። ነገር ግን የሴትን ዋጋ ምን ያህል እንዳስቀመጠና የወንድን ዋጋ ምን ያህል እንዳስቀመጠ እናያለን እዚህ ጋር ማለት ነው። ለወንድ ከሀያ ዓመት ጀምሮ እስከ ስድሳ ማለት ነው እስከ ስድሳ ዓመት ድረስ እንደ መቅደሱ ሰቅል ሚዛን ግምቱ
50 የብር ሲቅል ነው ይላል። እዚህ ጋር ምንድነው ከ20 አመት እስከ 60 አመት ድረስ ያለው የወንዱ ግምቱ ስንት ነው? 50 የብር ሲቅል ነው በማለት ይናገራል ማለት ነው። እንዴው ደግሞ ድረስ ካለ በኋላ ሴትም ብትሆን አለ ግምቷ 30 ሲቅል ይሆናል ይላል። ስለዛ የወንድ ደረጃው እዚህ ላይ ስንት ነው? በ20 ብር በልጧል ወንድ ልጅ ማለት ነው። እንደዚሁ በባይብል ደረጃ ላይ ሴት ልጅ በፍጹም ከወንድ ልጅ ጋር እኩል የምትሆን ማይደለች፣ እንደ ወንድ ልጅ ፍጡር አይደለች በመሰረቱ ማለት ነው። ባጭሩ ለማየት አክል እዚህ ጋር እግዚአብሔር ሴትና ወንድን አላይቶ ሴት ልጅን በ20 ምንድነው በ30 ወንድ ልጅን በ50 አድርጎ ሴት ልጅን ወንድ ልጅን ከሴት ልጅ 20 እጥፍ በ20 የብር ሲቅል ከፍ ሲያደርግ እናያለን ማለት ነው መሰረቱ። ዘሌዋውያን ምዕራፍ 15 ላይ ከቁጥር 19 በቀጥሎ ባለው ላይ ሴት ልጅ ስለ ወር አበባ ሲናገር ሴት ፈሳሽ ነገር ቢኖርባት በስጋዋ ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች ይችላል። አሁን እዚህ ጋር በደንብ ተከታተሉት። መቀመጧ ምንም ችግር የለም። የሚነካት ሁሉ እስከ ማታ ድረስ ርኩስ ነው ይላል። አሁን ሴት ልጅ የወር አበባ አላት። የወር አበባ ስላላት የወር አበባ ያለችውን ሴት የነካ ሁሉ እስከ ማታ ድረስ ርኩስ ነው፣ ይታጠባልን በመሰረቱ ማለት ነው። በእጅ ከነካ አንድ በሉት። ሁለተኛ የምትቀመጥበትን ነገር ሁሉ እርኩስ ነው ይላል። መርገማም ስትሆን እሺ 7 ቀን ትቀመጣለች ካለው የሚነካት ሁሉ እስከ ማታ ድረስ እርኩስ ነው። 20 ላይ መርገም ስትሆን የምትተኛባት ነገር ሁሉ እርኩስ ነው ይላል። ስለዚህ እሷ የምትተኛባት በወር አበባ ምክንያት ምንድነው? እርኩስ ነው፣ የረከሰ ነው በመሰለቱ ማለት ነው። አሁንም የምትቀመጥበትም ነገር ሁሉ እርኩስ ነው ይላል። እሷ የምትቀመጥበትም ነገር ሁሉ እርኩስ እንደሆነ ይናገራል ማለት ነው። መኝታዋንም የሚነካ እዚህ ጋር ሲውት እሷ የተኛችበትን ቦታ አንድ ሰው ከነካ ምናልባት ተሳስቶ ከተቀመጠ ልብሱንም ይጠብ ያጥባል በውሃም ይታጠባል አለ። ልብሱንም ያጥባል በውሃም ይታጠባል እስከ ማታ ድረስ እርኩስ ነው ይላል። አንድ በሉት። የምትቀመጥበትን ነገር ሁሉ የሚነካ እሷይ ተቀምጣ የተነሰችበትን ሁሉ እዚ ላይ ወንበር አለ በ20 ወንበር ተቀምጠ ከሆነ 20ም ወንበር ሁሉ ርኩስ ነው በመሰረቱ። በዛ በ20 ወንበርም አንድ ሰው ከተቀመጠ ወይም ካን በአንዱ ላይ ተሳስቶ ከተቀመጠ እሱም ርኩስ ነው የሚሆነው። እንዴ ነው የምትቀመጥበትን ነገር ሁሉ የሚነካ ልብሱንም ያጥባል በውሃም ይታጠባል እስከ ማታ ድረስ ርኩስ ነው ይላል። ኦሪት ዘሌዋውያን ምዕራፍ 15 አንቀጽ 22 ላይ ማለት ነው። አንቀጽ 22 ላይ የምትቀመጥበትን ነገር ሁሉ የሚነካ በመኝታው ላይ ወይም በምትቀመጥበት ነገር ላይ ቢሆን ይቅርታ የምትበነሩ የሚነካው ልብሱን ይጠብ በውሃም ይታጠብ እስከ ማታ ድረስም እርኩስ ይሆናል። መቀመጥ ብቻ አይደለም መታጠብ ብቻ አይደለም ያ ሰው እስከ ማታ ድረስም እርኩስ እንደሚሆን ይናገራል ማለት ነው። በመኝታው ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው ይላል ያ ሰው ማለት ነው። ማንም ከእርሷ ጋር ቢተኛ አሁን ቅድም መንካት ነው እንጂ ስለመተኛት አይደለም ያወራ ነበር። አንዳንድ ክርስቲያን ኦክሶ ጋር የሚጠፍና መገናኘት ነው ይላል አይደለም በመሰረቱ። እዛ ደግሞ ምንድነው የሚለው? ማንንም ከርሷ ጋር ቢተኛ አለ 15:24 ላይ ማንንም ከርሷ ጋር ቢተኛ መርገማንም ቢነካ 7 ቀን ርኩስ ነው። የሚተኛባት መኝታ ሁሉ ርኩስ ነው ይላል። ልክ ከሷ ጋር ግንኙነት ስለፈጸመ ወይ ከሷ ጋር ስለ አብረው ተኝቶ ስለአደረ ምን ይሆናል? እሱ የተቀመጠበትም ሁሉ መርገማን ስለነካ እሱም የተረገመ ነው እርኩስ ነው በመሰረቱ። አይ የተረገመ ሳይሆን እርኩስ ነው በመሰረቱ። እሱ የሚቀመጥበትንም ሰው የሚነካ ያንንም ይያለ እንደ አንድ ወራርሽኝ በዘመኑ ላይ እንደተጠቀሰው እንደዚህ ይያለ ነው የሚሄደው በመሰረቱ ማለት ነው። እሺ ሴትም ከመርገም ቀን ሌላ ደማ ይያለ እሱን እንተው ምንም ችግር የለም በመሰረቱ። ዘሌዋውያን ምዕራፍ 12 ላይ እስኪ እንየው አጂብ የሚያሳይ ነገር ማለት ነው። ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 እግዚአብሔር ሙሴን እንዲህ ብሎ ተናገረ። ለእስራኤል ልጆች እንዲህ ብለህ ንገራቸው አለ። አሁን እዚህ ጋር ተመልከቱት። ሴት ቢታረግዝ ወንድ ልጅም ቢትወልድ 7 ቀን ያህል የረከሰች ናት ይላል። ሴት ቢታረግዝ ወንድ ልጅም ቢትወልድ 7 ቀን ያህል የረከሰች ናት። ኦሪት ዘሌዋውያን ምዕራፍ 12 ቁጥር 2 ላይ ማለት ነው። ለእስራኤል ልጆች እንዲህ ብለህ ንገራቸው ካለ በኋላ ይሄን ነው የሚናገረው። አጥሎስ 7 ቀን ያህል የረከሰሽናት እንደ ህመማ መርገም ወራት ትረክሳለች አለ።
ከዛስ ከደሞዋም እስኪትነጻ ድረስ እስኪትነጻ 33 ቀን ትቀመጥ። የመንጻቷ ቀን እስከሚፈጸም ድረስ የተቀደሰውን ነገር አትንካ፣ ወደ መቅደስም አትግባ። ሴት ልጅ አለ አሁን እዚህ ጋር ተመልከቱት፣ ከላይ ወንድ ልጅን ከወለደች እስከ 7 ቀን የረከሰች ናት ተብለዋል። እርኩስ ነች። እንግዲህ አንደኛ ፈጣሪ ነው የሰጠው መውለድን፣ እሱን ማብራሪያ ላይ የምንመለስበታለን። የወንድ ልጅ ስንት ነው? 7 ቀን ተብለዋል። አሁን የሴት ልጅ ደረጃውን እዚህ ጋር ስናይ ምን ይላል? ሴት ልጅን ብትወልድ አለ ያቺ ሴት ልጅን ከወለደች እንደ መርገማ ወራት 14 ቀን ያክል መርገማዋን ስትሆን ሴት ልጅን ብትወልድ እንደ መርገማ ወራት 2 ሳምንት ያህል የረከሰች ናት ይላል። ቅድም ያኛው 7 ቀን ነው አይደል? አሁን ደግሞ ሴት ስለወለደች ብቻ እጥፍ ይሆናል ማለት ነው። እንግዲህ ይሄን አላሰቡት። ወንድ ሲወለድ ስንት ቀን ነው የተባለው? 7 ቀን። ሴት ከወለደች ደግሞ ያቺ ሴት ሆነ ሴትን ከወለደች 2 ሳምንት 16 ቀን 14 ቀን በመሰረቱ ግልጽ ነው። 15 ቀን ማለት ነው። 2 ሳምንት የረከሰች ናት ማለት ነው። አስቡ እዚህ ጋር ሴት የሴት ልጅ ደረጃውና የወንድ ልጅ ደረጃውን። ወንድ ልጅ 7 ቀን ሲሆን ሴት ልጅ ደግሞ 2 ሳምንት። ወንድ ልጅን በመውለዷ የሚትረክሰው ምን ያህል ነው? 7 ቀን ነው። ሴት ልጅን በመውለዷስ 12 ሳምንት ብላችሁ ያዙት። 14 ቀን፣ 15 ቀን፣ 16 ቀን እንደዚህ ብላችሁ ማለት ትችላላችሁ ማለት ነው። ስለዚህ እዚህ ጋር ወንድ ልጅን 7 ቀን አድርጎ ሴት ልጅን 14 ቀን አደረገው ወይም 2 ሳምንት አደረገው ለምንድን ነው? ይሄን ያክል ሴት ልጅ የረከሰች ነች ወይ ነው በመሰረቱ። የሴት ልጅ ደረጃውን ባጭሩ ባይብል በዚህ ሁኔታ ነው የሚያስቀምጠው። አንደኛ እሷ ወደ ሳይሆን ሲጀመርም ብዙ ተባዙ ብሎ ፈጥሯል ያል ባይብል። ብዙ ተባዙ ምድሯን ሙሉ። አሁንም ደግሞ በመውለዷ እሷ የረከሰች ናት። እንደ ሳትወልድ መቅራቷ እንደዛ ከሆነ የረከሰች እርኩስ ከምትሆን ማለት ነው በመሰረቱ። ልጅ የአላህ ጸጋ ነው፣ የፈጣሪ ጸጋ ነው በመሰረቱ ማለት ነው። አንድ ሴት ልጅን በመውለዷ እሷ በፍጹም እርኩስ ልትሆን አትችልም፣ የረከሰች ልትሆን አትችልም በመሰረቱ ማለት ነው። ስለዛ እስልምና ላይ ያስቀመጠው ደረጃ አይደለም በመሰረቱ። ከሷ ጋር የሚቀመጥም አሁን አንድ ሰው ሴት ልጅ የወር አበባ እኮ ወደ ሳይሆን ፈጣሪ የሰጠው ስጦታ ነው በመሰረቱ ለሷ። ስለዛ በወር አበባ ምክንያት ይሄን አክል ማንገላታትና እሷን የነካ ሁሉ የረከሰ ይሆናል ማለት ይሄ ምን አይነት አስተምሮት ነው በመሰረቱ? አስቡት እስኪ ሴት ልጅ የወር አበባ ስላላት ብቻ ረሱል ሰለላሁ ዐለይሂ ወሰለም በሰሂህ ሐዲሶች ላይ ከአይሻ ጋር አብረው ይመገቡ ነበር፣ አብረው ይጫወቱ ነበር። አይሻ በነከሰችበት የሷ አፍ ባረፈበት ረሱላ ሰለም ሲጋውን ነጥቆ አሳርፎ ይበሉ ነበር መሰረቱ ማለት እሱ በሌላ ሪስ በሰፊው። ግን በእስልምና ሴት ልጅን እኔ እሷ በተቀመጠችበትም ሆነ በተኛችበት ቢተኛ አሰን ያይወራው ዳራስ ለሳይ ቢሆራው ምናልባት እኔ ይሄን ሊያጥብ ይችላል እንጂ ሲጀመር እርኩስና የረከስኩም አይደለሁም በመሰረቱ ማለት ነው። ስለዛ በባይብል ደረጃ ሲናየው ምንድነው? አንድ ሴት የወር አበባ ያላት ከሆነች ምንድነች? የረከሰች ናት ነው፣ እርኩስ ናች ነው። እሷ በተቀመጠችበት ቦታ ላይ የሚቀመጥም እርኩስ ነው። እሷ የነካችውንም ዕቃ የሚነካ እርኩስ ነው። እሷ በተኛችበትም ቦታ ላይ የሚተኛ እርኩስ ነው። አስቡት እንግዲህ ይሄንን ክርስቲያኖች እየፈጸሙ ነው ወይስ እየፈጸሙ አይደለም? ወስኑት ራሳችሁ። የክርስቲያን ሴቶችም አላችሁ እንዲያንዳንድሽ መውሰድ ትችዋለሽ በዚህ ላይ ማለት ነው። ታዲያ ባይብል ይህን የሚያስተምር ከሆነ አንቺ እስከሆን በወር አበባ ላይ ሆነሽ ምን ያህል ዕቃ ነክተሻል? ምን ያህል ሰዎችስ አንቺ በተቀመጥሽበት ተቀምጠዋል? ምን ያህል ሰዎችስ አንቺ የነከሽውን ዕቃ ነክቶታል? ስለዛ አንቺ እስከሆን ሰውን እያባከልሽ ሰውን እያጠፈሽና ወደ እርኩስነት እየቀየርሽ ነው ያለሽው ማለት ነው። ያ ሰው ምናልባት ለዛ ነገር ብሎ እስካልታጠበ ድረስ እስከ ማታ ድረስም እርኩስ ነው ብሏል አይደል? ድረስ ወንጀሉ የማን ነው? ነው አስቡት እንዴ። እሺ እዚህ ጋር እኔ ስለዛ ሴት ልጅ አንደኛ የወር አበባም ቢሆን ሰው በሚታመጣ ሳይሆን ፈጣሪ የሰጠው ስጦታ ነው ብለናል። ስለዚህ ፈጣሪ በሰጠው ነገር ላይ ተለይታ እርኩስ የምትሆንበት የለም በእስላም። በእርግጥ ሴት ልጅ የወር አበባ ላይ ከሆነች የረከሰች አይደለችም፣ ሰላት መስገዷ አይፈቀድም፣ ግዴታ አይደለም። ይሄ ደግሞ ምንም ችግር የለም በመሰረቱ ጾም መጾሟ ምንም ችግር ሰላት በኋላ አውጪ ምናምን አለምነት ሰገሽን ብላ ትጠይቅም በመሰረቱ ግልጽ ነው። ስለዛ እስላም ማለት እንደዚህ አይነት ጨዋ ሃይማኖት ነው። እኔ ከምስቴ ጋር እንደፈለኩ ብጫወት ወይም ከእህቴ ጋር በተቀመጥችበት ቢቀመጥ ባልቻችሁን ሁላ ቢናካ ከእሷ ጋር እንደ እህትና እንደ ወንድም
አብረን ቢንበላ አብረን ቢንጠጣ እንደፈለገን ቢንስል በፍጹም እሷ እኔን ልታረክሰም አይችልም። እሷ የረከሰችም አይደለችም። ሀዲዱና ይሄ ነው ሃይማኖታችን በመሰረቱ ማለት ነው። እሺ ሌላ እዚህ ወጣ ብለን ከዚህ ያለን ሌላ ብዙ ማለት ይችላል። ስለ ልጅን በዚህ ደረጃ አስቀምጠን ማለት ነው። እሺ ወደ ሌላ እንትን እንሂድ ማለት ነው። ሴት ልጅ ለአባቷ የተሰወረች ቁርጥማት መሆኑን ባይብል ይናገራል። ሴት ልጅ ለአባቷ የተሰወረች ቁርጥማት መሆኑን ባይብል ይናገራል ማለት ነው። እንደዚህ አይነት ባይብሎች እስኪ እንደዚህ አይነት ነገር ላይ የተወሰነ ኢንሻአላህ እንደ ትላንትኛው ከፈለጋችሁ ነገር ብጭ እያሳየው ኢንሻአላህ ማለት ነው። መጀመሪያ ወደ ባይብሉ ሊግባ። እሺ መጽሐፈ ሲራክ ምዕራፍ 42 ቁጥር 3 ላይ ያለው ነው። ኢንሻአላህ ሊያነብላችሁ ይችላል እሞክራለሁ ማለት ነው። እሺ ንግባ። እሺ ላሳያችሁ እንግዲህ መጽሐፈ ሲራክ መጀመሪያ ላንብብላችሁና ከዛ ምን ይላል። መጽሐፈ ሲራክ ምዕራፍ 42 ቁጥር 3 ላይ ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷን ማሰብ እንቅልፍ ያሳጣዋል። በህፃንነት ጀምራ እስክታድግ ድረስ ጠብቃት፣ ስትባልግ አጋባት፣ ካገበችው በኋላ መካን እንዳትሆን ጸልያት ይላል። ስለዚህ እዚህ ጋር ሴት ልጅ ምንድናት ነው? ለአባቷ የተሰወረች ቁርጥማት ናት ይላል። ባይብል ነው እንግዲህ የሚናገረው። ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷን ማሰብ እንቅልፍ ያሳጣል ነው ያላለው። ባይብሉን ለእናንተ እኔ ገልብጭ ላሳይላችሁ። እሺ እሺ ይታያል ብዬ ተስፋ አደርጋለሁ። ኢንሻአላህ ይታያል። ይሄ ነው መጽሐፈ ሲራክ የሚባለው መጽሐፍ። ያው እዛ ሁለት ቁጥር 3 ላይ ማለት ነው። አርባ ሁለት ይሄው አሁን ቁጥር 3 ላይ እዚህ ጋር አንብቡልኝ። ይሄው ቁጥር 3 ላይ እዚህ ጋር ሴት ልጅ ለአባቷ የተሰወረች ቁርጥማት ናት፣ እሷም እንቅልፍ ያሳጣዋል። በህፃንነቷ ጀምራ እስክታደግ ድረስ ጠብቃት፣ ስትባልግም አጋባት፣ ካገበች በኋላ መካን እንዳትሆን ጸልያት። የጠላትህ ማዘባበቻ እንዳታደርግ የምትፈራ ልጅህን አጽናት፣ ጠብቃት፣ በብዙ ሰዎች መካከልም እንዳትሰንፍ እያለ ይቀጥላል። ስለዚህ እዚህ ጋር ሴት ልጅ ምንድነች? በክርስቲያኖች አስተምህሮ ደረጃ ለአባቷ የተሰወረች ቁርጥማት ናት ነው። እሷን ማሰብ እንቅልፍ ያሳጣዋል ነው የሚለው። ይሄው እያያችሁት ነው፣ መጽሐፈ ሲራክ ምዕራፍ 42 ቁጥር 3 ላይ ማለት ነው። እንግዲህ ይሄንን አስተምህሮት ይዞ ነው እስልምና ሴቶችን እንዲያደርጋል እያሉ ሌላ ዚባዚንኬ ለማውራት የሚፈልጉት ማለት ነው። ሌላውንም ላሳያችሁ ባይብል ላይ እንግዲህ የባይብል ጉድ በፍጹም አያልቅም። ከሴት ቸር የወንድ ንፉግ ይሻላል ይላል። እዚሁ ላይ መጽሐፈ ሲራክ ምዕራፍ 42 ቁጥር 4 አካባቢ ላይ ከሴት ቸር የወንድ ንፉግ ይሻላል ይላል። ይሄ 3 ነው፣ ምዕራፍ 3 ነው። ይሄው ምዕራፍ 4 ላይ እንምጣ። ምዕራፍ 4 ላይ ማለት ነው። እሺ ወደ ኋላ እንመለስና ከልብስ ብል ይገኛል። ይታያል ያ ጀማ፣ ከልብስ ይገኛል። ኃጢአትም ሁሉ ከሴቶች ይገኛል። ከሴት ቸር የወንድ ንፉግ ይሻላል። ውሽማንም ባሊ ተቃናት እያለ ይቀጥላል። ስለዚህ እዚህ ጋር የምናገረው ምንድን ነው? ከልብስ ብል ይገኛል፣ ኃጢአትም ሁሉ ከሴቶች ይገኛል። ከሴት ቸር የወንድ ንፉግ ይሻላል ይላል። ከሴት ቸር የወንድ ንፉግ ይሻላል ይላል። ወዲህ ግን የእግዚአብሔር ሥራ አስባለሁ፣ ያየሁትን እናገራለሁ። ፍጥረቱ ሁሉ በእግዚአብሔር ቃል ተፈጥሯልና ፀሐይ ያበራል፣ ሁሉንም ያሳያል። የእግዚአብሔር ብርሃን በሁሉ ሞሉ ሚሉ ነው ይላል። ተአምራቱንም ሁሉ ይናገር ዘንዳ እግዚአብሔር የወዳጆቹ ፀሐይን አልፈጠረም እንደዚህ ያለ ቀጥላል። በአጭሩ እዚህ ጋር አራት ላይ ምንድን ነው የሚለው? ከልብስ ብል ይገኛል፣ ኃጢአትም ሁሉ ከሴቶች ይገኛል። ከሴት ቸር የወንድ ንፉግ ይሻላል ይላል። ከሴት ቸር የወንድ ንፉግ ይሻላል። እንግዲህ ቸር ሆነች ሴት በክርስትና ክብር የላትም ማለት ነው። ቸር ሆነች ሴት ክብር የላትም። ምክንያቱም ከሷ ቸር የወንድ ንፉግ ይሻላል። ግን ንፉግነት በእስላም በፍጹም የተጠላ ነገር ነው መሰረቱ። ግን በባይብል ደረጃ አንዲት ቸር ከሆነችው ሴት በባሪዋ ቸር ነች።
እንደ ሴት የዋ አይደለም በመሰረቱ ማለት ነው። እንደ ሴት ቢያንስ ትንሽ ቢኖሩ እንጂ የዋ ናቸው በመሰረቱ፣ ልባቸው ሴት ነው በመሰረቱ ማለት ነው። እንደ ሴት የዋ አይደለም በመሰረቱ ማለት ነገር ግን እዚህ ጋር ከሴቸር የወንድ ንፉግ ይሻላል ነው የሚለው መጽሐፉ። አስቡት እንግዲህ ባይብል ማለት ይሄ ነው። አንድ ሰው እንኳን መልካም ሆኖ እንኳን የማይከበር ነው ማለት ነው ባይብል ደረጃ። መልካም ሆኖ ራሱ አይከበርም በባይብል ደረጃ። ይህንን ይዞ እንግዲህ እስላምን ለመተቸት ስሮጦ በጣም ነው የሚገርመኝ በመሰረቱ ማለት ነው። እስኪ ቀድማችሁ ባይብል እንድታነቡስ እኔ እመክራችኋለሁ በመሰረቱ። የክርስቲያን ሴቶች ሆይ አሁንም ቢሆን ነፍሳችሁን አዲኑ ነው የሚላችሁ ከዚህ ነገር ማለት ነው። ሌላ ደግሞ የሚገርም ነገር ጥሩ ሴት እዛ መጽሐፈ ሲራክ ምዕራፍ 26 ላይ ከ26 ቁጥር 1 ላይ ጥሩ ሴት የበሬ ወገን እንደሆነች ራሱ ይናገራል። ጥሩ ሴት የበሬ ወገን እንደሆነች እስኪ ገልብጬ ላሳያቸው እንግዲህ አብረን እንግባ። ምክንያቱም በመካድ ደረጃ ጎበዝ ናቸው ባይብልን በጣም ስለሚቀይሩት። ሁለት ሁሉ ባይብል አንድ አይደለም በመሰረቱ ማለት ነው። አሁን ይሄ ሲራክ ነው። ሲራክ 26 ቁጥር 1 አካባቢ ላይ ኢንሻአላህ 26 ቁጥር 1 ላይ እሺ፣ እዚህ ጋር እንየው። ደግ ሴት ባሏ ደግ ሴትን ባሏ ያደንቃታል፣ በህይወት የሚኖርባት ዘመን እጥፍ ይሆናል። የበሬ ዋጋ የሆነች ሴት ባሏን ደስ ታሰኘዋለች ይችላል። እንግዲህ በጣም ይገርማል። አስቡት እንግዲህ መጽሐፈ ሲራክ ምዕራፍ 26 ቁጥር 1 ላይ ደግ የበሬ ወገን የሆነች ሴት ባሏን ደስ ታሰኘዋለች ዘመኗ ያደርሳል። የደግ ሴት እድሏ ያማረ ነው፣ እግዚአብሔር ያማረ ሰውንም ወደ እድሉ ታደርሰዋለች። እግዚአብሔር የሚፈራ ሰውንም ወደ እድሉ ታደርሳለች ነው የሚለው ቅርታ። ስለዚያ በዚህ አንቀጽ ላይ ምንድን ነው ደግ ሴት የበሬ ወገን እንደሆነች፣ የበሬ ወገን የሆነች ሴት ባሏን ደስ ታሰኘዋለች እያለ ይቀጥላል። እንግዲህ ሴት ልጅ የበሬ ወገን ነች። ይህንን የዛሬ ሁለት ዓመት ወይ አንድ ዓመት ከምናምን ላይ ነው ባይብል ለመጀመሪያ ጊዜ ጨረስኩት። ሲጨርሰው ግራ ገባኝ። በቃ ደጋግሜ ያነበብኩ ተሳሳትኩ እያልኩ ምን አልኩ፣ በፍጹም አሁንም እንትን አልሆነኝም። አሁንም አማርኛ ከኔ በላይ የሚታነቡት አላችሁ፣ አይታችሁታል በመሰረቱ በአጭሩ ማለት ነው። አመንኩም፣ ደጋግሜ ያነበብኩ ወላሂ፣ ከሰው ራሱ በሰው ላይ ራሱ አስነብቤያለሁ። እኔ ተሳሳትኩ እንዴ ምን ያህል በቃ ግርም ነው ያለኝ በመሰረቱ ማለት ነው። ስለዛ አንድ ሴት ደግ በመሆኗ የበሬ ወገን ነች ነው። አሁንም አንድ ሴት ለባሏ እኔ ጥሩ ነኝ ካለች፣ አይ አንቺ እኮ የእንስሳ የበሬ ወገን ነሽ እንጂ የማንም አይደለም በመሰረቱ ማለት ነው። ግልጽ ነው። አጃይብ ነው ወላሂ፣ በጣም ነው የሚገርመው በመሰረቱ። እና ሴት ልጅን የበሬ ወገን ነች ብሎ መጥቀስ ራሱ በጣም ነው የሚገርመኝ። ለምን የሰው ወገን ነች አይልም በመሰረቱ። መጥፎ ሴትም አትከበርም፣ ጥሩ ሴትም አትከበርም በባይብል ደረጃ ላይ። ቅድም እንዳልኩት ከሴቸር የወንድ ንፉግ ይሻላል አለ። እዚህ ጋር መጥቶ ደግሞ ባሏን የሚታስደስ ሴት ደግሞ ምንድን ነች? የበሬ ወገን ነች። እና ይሄ ነው ባይብል የሚናገረው። በሬ በሬ ነው፣ ሰው ሰው ነው በመሰረቱ። በእስላም ደረጃ በሬ እንስሳ እንስሳ ነው፣ ሰው ሰው ነው። አላህ ስብሐነ ወተዓላ ወለቀድ ከረምና በኒ አደም ነው የአደም ልጆችን አሊቆ ከፍ አድርጎ መርጦ ፈጥሯል አላህ ስብሐነ ወተዓላ ከእንስሳ ለይተው ማለት ነው። ስለዚያ የሰው ልጅ በእንስሳ አይመሰልም የመሰረቱ። ምናልባት ራሱ ልቡን እስካልዘጋ ድረስ ምናምን በቃ እንደ እንስሳ ነው ሊባል ይችላል። እንግዲህ የበሬ ወገን ነች ሲባል እሷ የተፈጠረችው ከበሬ ነው ማለት ነው። እንደ በሬ ነው ብትባል ራሱ ትንሽ ይሻላል። ምናልባት በሬ መጥፎ ነው አይደለም በሚለው ላይ በዛ ላይ ኬትና ስሌት ልናይ እንችላለን። ለምሳሌ ሴት ልጅ እንደ እርግብ ነች ቢባል ራሱ ምንድነው እርግብ ምንድነው እንዴት ነው ብለን ማየት እንችላለን። ለምሳሌ እንደ እርግብ የዋዎች እንደ እባብ ልባሞች ነው የሚለው ኢየሱስ እንደዚህ ብሎ ያስተማረበት አጋጣሚ አለ። ነገር ግን ጭራሽ እዚህ ጋር ምንድነው የበሬ ወገን ነች፣ የበሬ ወገን ነች። አስቡት እንግዲህ የበሬ ወገን መሆኗ ሴት ልጅ በጣም የሚያሳዝን ተግባር ነው ማለት ነው። እና ሌላውንም ማየት እንችላለን። በነገራችን ላይ ለሴት ልጅ ለምሳሌ ምስጢር ማውራት አይቻልም። ስለ ደረቅ ሴት ምን እናገራለን? እስኪ ወደዛ እንሂድ ኢንሻአላህ። ደረቅ ሴትን በተመለከተ መጽሐፈ ሲራክ ምዕራፍ 26 እዛው ላይ ምዕራፍ 26 ቁጥር ምንድን እዛው 26 አንቀጽ 3 አካባቢ ላይ አንቀጽ 3 ላይ እስኪ ላሳያችሁ ኢንሻአላህ። እሺ አንቀጽ 3 አካባቢ ላይ ይኸው 4 3 እሺ መጽሐፈ ሲራክ
ምዕራፍ 26 ላይ ማለት ነው። ምዕራፍ 26 አንቀጽ ወደ 3 አካባቢ ላይ ይመስለኛል ባልሳሳት። እሺ፣ የሴት ዝሙታዊ ባለቤት ታውቃለህ? እንዴ እዚህ ጋር ብቻ ያው የቱ ጋር ነበር? እሺ፣ እሱን እንተውና ኢንሻአላ 25 ላይ እንግባሽ። 25 ላይ እንደቆም ምንም ችግር የለውም። ካልተገኛ ባይብል በዚህ ላይ በተለያዩ ቦታዎች ላይ ስለሚኖር ኢንሻአላ 25 ላይ ምዕራፍ 25 መጽሐፈ ሲራክ ምዕራፍ 25 ቁጥር 5 አካባቢ ላይ እንይስክ። ቢስሚላህ ያው እዚህ ጋር ምዕራፍ 25 ቁጥር 5 ላይ ማለት ነው። ከደረቅ ሴት ክፋት ሁሉ ታነሳለች፣ እሷም ወደ ኃጢአት ድል ታደርሳለች እያለ ይቀጥላል። እግሮቿ ምናምን ቅበጥን ሴት እንደዚህ የዋህ ሰውን ታደክማለች እያለ ይቀጥላል። እዚህ ጋር ራሱ ምንድን ነው የሚለው? ቀባጣሪ ሴት እንደዚሁ የዋህ ሰውን ታደክማለች፣ መቅሰፍት ናትና፣ ጥፋት ናትና፣ ጽኑ ውርደታም ናትና ነው የሚለው ራሱ። ውርደታ የሴት መልክ አያስት። ሴት ሀፍረተዋን ሽጣ ባሏን ቢታመግባት እፍርት ነው። የልብ ቁስል ናት፣ ፊትም ታጠቁራለች። ደረቅ ሴት የነፍስ ሀዘን ናት፣ እንደዚህ ባሏን የማታከብር ነው። የማታከብር ሴት ልሞሽ እንደሆነ እግሯን እንደ ደካማ እጅ ናት ይላል። ጥንታ ከሴት ትገኛለች፣ ስለ እርሷ ሁላችን እንሞታለን። በቤተ ጠገብ እሺ፣ ጥሩ። አሁን መጥቻለሁ እዚህ ጋር ስለ ምስጢር ቅድም አውርቼ ነበረ። በዚህ አንቀጽ ላይ እዚህ ጋር እንደሚታዩት ከደረቅ ሴት ክፋት ሁሉ ታነሳለች፣ እሷም ወደ ኃጢአት ድል ታደርሳለች ብለዋል። ቀጥሎ ደግሞ ብዙ ነገርን ተናግሯል። እግሯቿ እንዳይደክሟችሁ፣ ቀባጣሪ ሴት እንደዚህ የዋህ ሰውን ታደክማለች፣ መቅሰፍት ናትና፣ ጥፋትም ናትና፣ ጽኑ ውርደታም ናትና። የሴት መልክ አያስት። ሴት ሀፍረቷን ሽጣ ባሏን ብታመግብ እፍረት ነው። የልብ ቁስል ናት፣ ፊትን ታጠቁራለች። ደረቅ ሴት የነፍስ ሀዘን ናት፣ እንደዚሁ ባሏን የማታከብር ሴት ልምሿ እንደሆነ እግርና እንደ ደካማ እጅ ናት ይላል። አሁን እዚህ ጋር ጥንቱም ይላል። እዚህ ጋር በደንብ ይዩት። እዚህ ጋር ጥንቱም ኃጢአት ከሴት ተገኘች፣ ስለ እርሷ ሁላችንም እንሞታለን ይላል። አሁን እዚህ ጋር በደንብ አስቡት። አምስቱን አልጨረስኩም። እዚህ ጋር ምንድነው? ጥንትም ኃጢአት ከሴት ትገኛለች፣ ስለ እርሷ ሁላችንም እንሞታለን። አሁን እዚህ ጋር ምን ይላል? በቤት ያጠገብ ለውሃ ማፍሰሻ አታበጅለት ነው የሚለው። እዚህ ጋር አስብሩት። እዚህ ጋር በደንብ ቆይ፣ እንትን ስለሆነ ይታያል ብዬ አላስብም። እሺ፣ አሁን እዚህ ጋር ምንድንለው? በቤት ያጠገብ ለውሃ ማፍሰሻ አታበጅለት ይላል። ለሴት አንዴ እጅ ላይ እንትን ስለሆነ አይታይማ። እሺ፣ አሁን ይታያል። ማሻአላ። አታበጅለት ካለ በኋላ ለሴት የልብህን ምስጢር አታወጣላት፣ ግብሯ እንደ ግብርህ ካልሆነች ፊታት፣ ከሰውነትህ ለያት ይላል። ከሰውነትህም ለያት። አሁን እዚህ ጋር ምንድነው? ልብህን ለሴትም የልብህን ምስጢር አታወጣላት ነው። ግብሯ እንደ ግብርህ ካልሆነች ፊታት፣ ከሰውነትህም ለያት ይላል። አንድ ረጋ ላድርግና በደንብ እንድታዩት ማለት ነው። ኢንሻአላ እንግዲህ ይታያል ብዬ ተስፋ አድርጋለሁ። መልካም፣ ይታያል እያላችሁት ነው። እንግዲህ ባይብል ላይ እዚሁ ሲራክ ላይ አንድ ቦታ ላይ ምን ይላል ራሱ ማለት ነው? አቅፋ እንኳን በእቅፍ ለምትኖር ራሱ ሴት እንትን ምስጢር እንዳታወጣት ብሎ የሚቀጽበት አጋጣሚ አለ ራሱ ማለት ነው። ባይብል ራሱ ምስጢር እንዳታወጣ ማለት ነው። እዚህ ላይም ራሱ ምንድን ነው የሚለው? ለሴት የልብህን ምስጢር እንዳታወጣት። ልክ በቤት ያጠገብ ላይ ማፍሰሻ አቅረብ አዘጋጀ ማለት በዚህ በአንቀጹ ላይ እንደተናገረ ሁሉ አንድ ሰው በቃ የውሃ ማፍሰሻ ካቀረበ ቤቱ መፍረሱ ነው፣ ቤት ይፈርሳል። ስለዛ ነው እንደዛ አታቀርብ ካለ በኋላ ለሴትም የልብን ምስጢር አታውጣት፣ አትናገራት ይላል። እሷ ምንድን ነው የዛ የምስጢሩ ውድቀት ታደርግ ወደ አደጋ ታደርሳለች ማለት ነው። ቤት
በቤተ ጠገብ ላይ ውሃ ማፍሰሻ ከተቀረበ ያ ነገር ምንድነው? አንድ ሰው ማፍሰሻን ካደረገ ቤቱ ማፍረሱ ነው። ስለዚህ አደጋ ላይ ይሆናል። ልክ እንደዛው ለሴት ልጅ አንድ ሰው ምስጢርን ከነገራ ሴትም ከዚያ የዘለለች አይደለችም ነው። አጂብ ነው። አንዴ መቆያ ልክፈት። ስለዛ ኢንሻአላህ እሱን በሌላ እንደገና ሌላ ቀን እንመጣለን። ስለዛ ለሴት ልጅ አንድ ሰው ምስጢር መናገር አይችልም። እንግዲህ ሴቶች ምን ትላላችሁ? እናንተ ምስጢር አትችሉም እያለ ነው ባይብል። እስኪ ውሃ ልጠጣ። ቢስሚላህ። ሴት ልጅ ምንድነው ምስጢር መያዝ አትችልም፣ ምስጢር አትናገር ነው። ምስቲ ብትሆን ራሱ ባይብል ራሱ ተጠቅሷል። በሌላ ሰዓትም እንመጣለን። በቅፍ እንኳን አቅፋ ስለምትተኛ ሴት ራሱ አትናገርም። እስኪ እኔ ለሚስቴ ያልነገርኩት ምስጢር ለማን ነው የምናገረው? ነው ለማን ነው የምናገረው እንዴ? ማን ነው ከሴቶች ውጭ ሁሉም ምስጢር ነው ስላላለ ወመሰረቱ ከሴቶች ውጭ ወንዶች ሁሉም ምስጢር ይጠብቃሉ፣ ሴቶች ሙሉ በሙሉ ምስጢር አይጠብቁትም ነው። እንግዲህ ከመጠበቅ ይልቅ ራሱ ምንድነው ምክንያት አድርጎ የመጣው በቤት ተጠገብ ማፍሰሻ አታበጅላት ነው እንዴ? እንደዛ አይደለም የሚለው ቦታውን ላንብብላችሁ እንዴ? በጣም ይገርማል እውነት። ምንድነው በቤት ያጠገብ ለውሃ ማፍሰሻ አታበጅለት፣ ለሴትም የልብህን ምስጢር አታወጣላት ይላል። ይገርማል። ይሄ ነው እንግዲህ ባይብል የሚባለው ይሄንን ነው። ለሴት ልጅ አንድ ሰው ምስጢር መናገር እንደማይችል ባይብል ይናገራል። እንግዲህ ምንም ማድረግ አይቻልም። ሌላ ኢንሻአላህ እናያለን። ትንሽ ጠብቁ። ሴት ልጅ ከሞት ይልቅ እጅግ የመረረች መሆኑ ነው የሚገርማኝ። እንግዲህ ሴት ልጅ ማለት ከሞት ይልቅ እጅግ የመረረች ነገር ነች፣ ከባይብል ደረጃ ማለት ነው። የመረረች አንድ ቦታ ላንበላችሁ። መጽሐፈ ሲራክ ምዕራፍ 9 ላይ ነው። አንድ ጥቅስ አለ። በቅፍ ለምትተኛ ሴት ራሱ ምስጢርን አታውጣት የሚል ማለት ነው። አዎ መጽሐፈ ሲራክ ምዕራፍ 9 ቁጥር 1 ላይ ማለት ነው። እሱን እየፈለግኩ ነው የነበረው ከቀደሙ አንቀጹ ረስቼ ማለት ነው። እንግዲህ ያው ጭንቅላታችን አንዳንዴ እሺ፣ በዚህ አንቀጽ ላይ ልንገራችሁ። ይሄ መጽሐፈ ሲራክ 9 ነው። እዚህ ጋር ምላል ክፉ ትምህርትንም እንዳትማርብህ በአጠገብ የምትተኛት ምስት አታስቀናት፣ ምስጢርንም እንዳታወጣት ለሴት ልብህን አትስጥ ይላል። ስለዚ በአጠገብ የምትተኛ ምስትህን አታስቀናት ካልዋል ምስጢርንም እንዳታወጣብህ ለሴት ልብህን አትስጣት፣ እንዳታወጣብህ ለሴት ምስት። እንደዛ ከሆነ ሴት ልጅን ለምሳሌ ለሴት ልጅ ምስቲና ምንድን ነው ምስጢር እንዳታወጣብህ ለሴት ልጅ ልብህን አትስጣት ነው እያላለሁ። ለራሱ ምስቲ ማለት ነው እንግዲህ። ልብህን አትስጣት ምስጢር እንዳታወጣብህ ነው። ስለዛ ምስጢር ተሸካሚ አይደለችም። በዚህ አንቀጽ ለራሱ ይህንኑ ነው የምናገረው።
በዚያን ቀጽ ላይ እኔ ነው የምናገረው ማለት ነው። ምንድነው የሚለው? ክፉ ትምህርት እንዳትማርብህ በአጠገብ የምትተኛ ሚስትህን አታስቀናት፣ ምስጢርህን እንዳታወጣብህ ለሴት ልብን አትስጣት ይላል። እንግዲህ ለሴት ልጅ ልብ መሰጣት እንደሌለበት ባይብል በደንብ አድርጎ ዳና አድርጎ መክሮታል ማለት ነው። አሁን ማየት የፈለግኩት ምንድነው መጽሐፈ መክቢብ ላይ ማለት ነው። ሴት ልጅ ከሞት ይልቅ እጅግ የመረረች መሆኑን ባይብሉ ይናገራል። ሴት ልጅ ከሞት ይልቅ እጅግ የመረረች አስቡት እንግዲህ መጽሐፈ መክቢብ ምዕራፍ 7 ቁጥር 20 26 ላንብብላችሁ በእናንተ ፊት ከካሜራ ጀርባ አድርጌ ነው ማለት ነው። ይሄ መጽሐፈ መክቢብ ነው። እሺ ስልክ ይታይ አይደለም? ኦኬ መልካም። እዚህ ጋር ሰለሞን ምን ይላል? እኔም ከሞት ይልቅ የመረረ ነገር መርምሬ አገኘሁ። እርሷም ልቧ ወጥመድና መርባብ የሆነ እጆቿም እግር ብረት የሆነ ሴት ናት። በእግዚአብሔር ፊት መልካም የሆነ ከእርሷ ያመልጣል፣ ኃጢአተኛ ግን ይጠመድባታል። እኔም ከሞት ይልቅ የመረረ ነገር መርምሬ አገኘሁ። እርሷም ልቧ ወጥመድና መርባባ የሆነች የሆነ እጆቿም እግር ብረት የሆኑ ሴት ናት። በእግዚአብሔር ፊት መልካም የሆነ ከእርሷ ያመልጣል። ስለዛ ልቧ ወጥመድና መርባባ የሆነች ሴት እጆቿም እግር ብረት የሆኑ ሴት ናት ሲል እንደዚህ አይነት ሴት ምንድነች? በባይብል ደረጃ እጅግ የመረረች ነገር ናት ማለት ነው። ሰላም አለይኩም። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ከታሪ ወሰለም። አህለን ቢከቢብ እንዴት ነህ? አለሁ ሰላም ነው። ደህና ነኝ አልሐምዱሊላህ። ገና እንደገባሁ አገኘሁ ዛሬ ላይፍ ላይ። ዙሪያ ላይ ወጋ እያረኩ ነው። ምን ታረጋለህ? የተወያየ ነው ወይስ ምንም እንደምታደርግ እኮ አላየሁም። ዝም ብዬ ነው የላኩት ወደ አንተ። በሴት ልጅ በባይብል ስራ ማሻላ ነው። በርታለኝ። እንግዲህ ቀጥል፣ በቃ እኛ እንከታተል። እንግዲህ በመጀመሪያ ወኔ ፔጅ ያላችሁ ሁላችሁም ዋአሌይኩም ሰላም ወረመቱላ ወበረካቱ ብያለው። ላቀረባችሁልኝ ሰላምታ አህለን ላላችሁኝ አህለን ፊኩም ብያለው። እንግዲህ ያው በባዶ ቁጭ ከማለቴ የወንድም ሻምሴን ትምህርት ትከታተሉ ዘንዳ ጋብዥ ያለው ተከታተሉ ሁላችሁም። እና እንግዲህ ትምህርቱን እናዳምጥ አብረን። ሻምሴ መቀጠል ትችላለህ። አንተስ ቢትሆን ታዲያ ምን ደሞ ነው? እኔ ብቻ ነው እንደሚቀጥለው ከገባይ ቀር አንተም አንዳንድ ነገር ማለት አለብህ እራሱ። እኔ ፕሮግራሙ እንኳን አይደለም እኔ ፕሮግራሜ ባልሆነ ነገር እጄን አላስገባም። የጀመርከውን ትምህርት እንድትቀጥልና እንድንሰማ ነው የምንፈልገው። እሺ መርሃ በቃስ እንግዲህ ባይብል ለሆነ ፍሰን ያወሳ እንደሚል ሁሉ እሺ መርሃባ ወደ ሀሳባችን ሊመለስ በመርሃባችን ምዕራፍ 26 ላይ ሆነችው ሴት አይተናል በመሰረቱ ማለት ነው። አሁን ደግሞ የሚለው ሴት ድንግል ባለመሆኗ ብቻ መገደሏ ነው በመሰረቱ ማለት ነው። ይሄንን የምናየው በዚህ ዳጋ ምዕራፍ 22 አካባቢ ላይ እስከ 20 ቀጥሎ ባለው ላይ ይችላል። ምን ለአንተ ያባታ ቤት ደጃባታ ድንግል ናቸው በድንጋይ ይውገራት ይላል። መሐመድ አሚን ወጣ። ስለዚህ በድንጋይ ይውገራት ሲል ሴት ልጅ ድንግል ባለመሆኗ ብቻ ነው። በሰርግ ምሽት ላይ ወስቶ ድንግል ካልሆነች ወደ አባ መልሶ ምን ማድረግ አለበት? መገደል አለበት። በድንጋይ ማለት ነው። በድንጋይ መገደል አለበት ያቺ ሴት በመሰረቱ ማለት ነው። ስለዚህ ሴት ልጅ ምን እንደሆነ እዚህ ጋር በቃ ድንግል ከሌላት ያቺ ልጅ ዝሙት ሰርታለች ማለት ነው። ድንግልናን ባያገኛት ነው የሚለው። ነገር ግን እውነት ቢሆን ብላቴናይቱም ድንግልናዋን ባያገኝ አስቡት እንግዲህ 20 ላይ ዘዳግም ምዕራፍ 22
ቁጥር 20 ድንግልናን ባያገኝ ብላቴናይቱ ወደ አባቷ ቤት ደጅ ያውጣት። በእስራኤል ዘንድ የማይገባውን ነገር አድርጋለችና በአባቷ ቤት አመንዝራለችና የከተማም ሰዎች እስክትሞት ድረስ በድንጋይ ይውገራት። እንዲሁም ክፉ ነገሪ ከመካከል ታስወግዳለህ። አስቡት እንግዲህ አንድ ሴት ድንግል ባለመሆኗ ብቻ ትገደል የሚል ማለት ነው። እንደዚህ የሚል የለም በቁርአን ደረጃ። በመሰረቱ አንድ ሰው አታ ሴት ልጅ የሰው ልጅ ሊሳሳት ይችላል። ከተሳሳተ በኋላ ተውብቶ ከተመለሰ ያንን ሰው ግደሉት የሚል አንቀጽም የለም። በመሰረቱ ለዝሙተኛ የተቀመጠው ደረጃ አለ። በመሰረቱ አንድ ሰው ዝሙት ከሰራ ምን መደረግ እንዳለበት ተቀምጧል። ነገር ግን ሴት ልጅ ድንግልና ባለመኖሯ ብቻ ትገደል የሚል የቁርአን አስተምሮት የለም። ባይብል ይህንን ሴቱን ዝቅ አድርጎ በማየቱ ነው ብዬ ነው የሚያምነው። ሌላው ነገር ደግሞ 50 ብር ስቅል ካለ አባቴ ተሰበስባለን የሚለው ባይብል እንግዲህ 50 ብር ስቅል ካለ ለሴት ልጅ ጣጣ የለም አብሽር አነ መስኡል ይላል ባይብል። ይህንን የምናየው አይሾ መቼም እናንተን ውሃ ካላችሁ እየጠጣችሁ እንግዲህ ይሄ ነው የሚያዋጣችሁ። በዘዳግም ምዕራፍ 22 ቁጥር 28 ላይ ሴት ልጅ አንድ በነገራችን ላይ ባይብል ላይ ያላገቡት ሴቶች ዝሙት ከሰሩ መጠየቅ የላቸውም በመሰረቱ ማለት ነው። ሴት ልጅን አንድ ሰው ይዞ አስገድዶ ከደፈረ አይጠየቅም፣ በእግዚአብሔር ዘንድ አይጠየቅም። በፍጹም ዝሙት ሰርቷል ተብሎ አይጠየቅም። በእስላም ደረጃ ግን ሴት ልጅ እም ሆነ ወንድ ልጅ ተስማምቶ ዝሙት የሰሩት ከሆነ ያለ ህጋ ወይ ያለ ኒካ የሚደረግ ግንኙነት ሁሉ ዝሙት ነው። ሴት ልጅ የተገደደችው ከሆነ ነገር ግን ወንዱ ብቻ ነው የሚቀጣው፣ ሴት ልጅ አትቀጣው። አላህ ስብሐት ወተዓላ ተገዶ አንድ ሰው ባሪያው ተገዶ በሰረ ነገር ላይ አይጠይቅም። አንድ ሰው እኔን ምንድነው አስጠኝቶኝ በግድ መጠጥ ቢያጠጣኝ እኔ ፍቃደኛ ባልሆንኩት ነገር ላይ አልጠየቅም፣ ተገድጄ ነው የሰራሁት ማለት ነው። ስለዚህ አላህ ስብሐት ወተዓላ ላይ ይከልፉላሁ ነፍሰን ኢላ ወሳ ነፍሲ በሚችለው ነገር እንጂ አያዝም በመሰረቱ ማለት ነው። ልክ እንደዛ አንድ ሴት ባለመውደ ሳትወድ ዝም ብላ በግድ የተደፈረች ከሆነች በእስላም አትጠየቅም። ምክንያቱም ተገደኗ ከሷ የበላይ የሆኑ ሰዎች አስገድዶ ነው። ነገር ግን ያስገድዱት አካል ይጠየቃሉ። በባይብል ደረጃ ግን ሴት ልጅ ተገደ ከተደፈረች ጥያቄ ባል ነገር ምንም የለም። አባቴ ምንድን ነው ታዲያ? ዘዳግም ምዕራፍ 22 ቁጥር 28 ላይ ከዚህ ፊትም ተመላልሰናል በዚህ ነገር ላይ ራሱ ማለት ነው። ማናቸውም ሰው አለ ባይብል ላይ ማናቸውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኛት ወስዶም ቢደርስባት ቢያገኛትም ያ የደረሰ ሰው 50 የብር ስቅል ሰጥቶ የ50 የብር ስቅል ለብላቴናቱ አባት ይስጥ። አስነውሯታልና ምስቴት ይሆን ዘንድ ምስቴት ይሆን ነው የሚለው ይቅርታ፣ ምስቴት ይሆን በእድሜውም ዘመን ሁሉ ሊፈታት አይገባም አለ። እሷ ወደደችም አልወደደችም ሳትወድ በግድ ከእሱ ጋር ትኖራለች። አስነውሯታል 50 የብር ስቅል ሰጥቶ። 50 የብር ስቅል ማለት 0.6 ወደ 0.6 ምናምን ብር ማለት ነው። ወሰረቱ በጣም የወረደ ብር። የወረደ ብርነቱ አይደለም እሷ ባለመውደድ እሷ ሳትፈልግ ዝሙት በመስራቱ በእሷ ላይ አስገድዶ እሷን በመደፈሩ ራሱ አይጠየቅም። 50 የብር ስቅል ይሰጣል ለብላቴኒቱ አባት፣ ለልጅቱ አባት ድንግል የሆነች ሴት ከየደፈረ ከሆነ። ስለዛ ዝሙት ላይ አይጠየቅም። እንደዛ ከሆነ በባይብል ደረጃ ሴት ልጅ ይሄን ያህል ደረጃ ላይ ያለች ነች በመሰረቱ ማለት ነው። እንድም ደግሞ እንደዚህኛው የባይብል አስተምሮት ካየ ነው በደንብ ይሰማል። እንደዚህ የባይብል አስተምሮት ካየን የክርስቲያን ወንዶች በቀን ብዙ ሴቶችን ለመሰብሰብ ቀላል ነው ለነሱ። አባቴ ከዚህም ትሄዳለህ በቃ ላሽ ታድርጋለህ፣ 50 ብር ስቅል ካለ አና መስኡል ነው። ቅድም እንዳልኩት በመሰረቱ ግልጽ ነው። ከዚህም ከሄድክ ደግሞ እንደገና ታገኛታለህ ዘና ብለህ ማለት ነው። ምናልባት በየቀኑ 50 የብር ስቅል ካለ በአምስት ቀን አምስት ሴቶችን አመጣ ማለት ነው። በ50 ቀን 50 ሴቶችን ማምጣት ይችላል። 50 የብር ስቅል ካለ 50 የብር ስቅል ማለት ነው። ሰርቶ አስቡት እንግዲህ አንድ ሰው በዚህ ሰዓት በወር ደሞዝ ራሱ ብዙ ሴቶችን እንደሚሰበስብ ነው ባይብል የሚናገረው። ደፈርካት ማለት በቃ ያቺ ማማረች ደፍራት፣ ከዛስ ለብላቴኒቱ አባት 50 የብር ስቅል ስጣት፣ ምስት አድርጋት። እንደገና ሌሎችንም ካገኘ ደፈራት፣ ምንም ችግር የለውም።
አና መስኡል ነው ባይብል የሚለው ዘዳግም መስኡል ነው ተጠያቂ እሱ ነው ምንም ችግር የለም ለብላቴነት አባት 50 ብር ዝቅል ትወረውራለህ ምናልባት እሱ ከተከራከረ ትንሽ ትጨምራለህ እንደ ዝላዋን እንደ ዘጻት ዘገባ ማለት ነው ይሄ ሁለት ቦታ ላይ ተጠቅሷል መጪዋን ከፍሎ ምስት ያድርጋት ነው የሚለው በሌላ ቦታ ላይ አስቡት እንግዲህ የባይብል አስተምሮት ይሄን አክል ሴቶች እዚህ ቀም ያደርግ ነው በእስላም ላይ ምንም ሆነ ምንም ያለ ህጋዊ ጋብቻ የሚደረግ ግንኙነት ሁሉ ዝሙት ነው በመሰረቱ ማለት ነው ዝሙት ነው ዝሙት ነው ዝሙት ነው በመሰረቱ በባይብል ደረጃ ግን ካየን ሴት ልጅ ቀድም እንዳልኩትም አሁን እንደጋግም እናገራለሁ 50 ብር ሲቅል ካለ ከደፈራት 50 ብር ሲቅል ሰጥቶ ምስት ማድረግ ነው እንግዲህ እኔ በእኔ አተሳሰብ ይሄ ቆሻሻ አተሳሰብን በክርስቲያኖች አተሳሰብ ክርስቲያን ወንዶች ሆይ ለእናንተ ምቹ አድርጓል እቺን የባይብል ጥቅስ ይዛችሁ ምን አርጋ ሃይማኖቴ ነው ያስተማረ ይልክ ያገኛተን ሁሉ ዲፈራት ነው የሚለው ነው እንደዛ ሲል ደሞ አንተ ሄደ እንዳትደር ሄይ በይጋ ሳይቃልና ይሄ አስነዋሪ ነገር ነው እግዚአብሔር ራሱ እንትና አደረገው በመጽሐፍ ቅዱስ ደረጃ አስነዋሪ ነው ወንሰረቱ ምንድነው በህግ ደረጃ አስነዋሪ ነው ትቀጣለህ አስገድዶ መስፈር እንደማድፈር እንደሚያስቀጣ አታውቅም ያው እሱ አይጠፋብህም አብሽር ለማንኛውም አይጠፋብህም እሺ እሱንም እንዳሳይ ነው የምትፈልጉት ውሸታ እያለች ነው እንምጣ ወደ ባይብል ገልብጬ ላሳያችሁ እሺ ይሄ ባይብል ነው ይገልበጣል ጽሑፉ ይገልበጣል እንደዛ ከሆነ አሁን ይሄ ምንድነው ዘዳግም ምዕራፍ 22 ቁጥር 28 ላይ እንሂድ ያው እዚህ ጋር ይታያል ቤት ተስፋ አደርጋለሁ ማናቸውን ሰው ድንግልና ያላትን ያልታጨሽ ልጃገረድ 28 ላይ ቢያገኝ ወስዶም ቢደርስባት ቢያገኛት ያ የደረሰበት ሰው 50 የብር ስቅል ለብላቴነቱ አባት ይስጥ አስነውሯታልና ምስት ትሆን በእድሜውም ዘመን ሁሉ ሊፈታት አይገባም እሷ ወደደችም ጠላችም ሊፈታት አይገባም በፍጹም አይፈታትም እሷ ወደደችም ጠላችም ሊፈታት አይገባም አስነውሯታል አከላስ ማን ነው ስታታል ሌላውንም ሄዳ ታስነውራለ አባቴ 50 የብር ስቅል ካለ በቃ ወደ ቤቱ ተሸክሞ መንጣት ነው ወሰራቱ እና ይሄ ዝሙት ማሳፋት ነው ይመስለኝ ራሱ ኢንሻአላህ ለዛሬ በዚህና በቃለን አልጨረስኩም ስለ ሴት ልጅ ገና አልተረከም ማለት ይቻላል በባይብል ደረጃ ሴት ልጅ ባሏን ካላመለከች ለሷ መንግስተ ሰማያት ራሱ የለም በባይብል ደረጃ ማለት ነው ማምለክ ይተበቅባታል ባሏን በርግጥ በእስላምም የሴት ልጅ የባል ሐቅ በሴት ልጅ ላይ ከባድ ሊሆን ይችላል ግን ሴት ልጅ ባሏን አታመልክም በመሰረቱ በፍቺ ደረጃም ላይ ሲናራሱ አወዛጋቢ ነው ባይብል ደረጃ ላይ በእስላም ቀጣል አቋም አለ ራሱ ማለት ነው ሃያ እሺ አሁን ምንድነው ጥያቄ ካላችሁ እስኪ ኮሜንት ላይ ጻፍ አድርጉኝ ያ ገብተው ነበር ኢንተርኔት እንዳለኝ ያላችሁ አስቀምጡት ሌላ ነገር ተው ዝሙት ከእስላም ውጪ ምናምን ይሄ እዚህ ባዝን ከነ መሰረቱ ብዙ እንድናገር አታድርጊ ወጋኔ ዝሙት ምንድነው ባይብል አይደል እንዴ እነ ዳዊት ዝሙት ሰርቷል እነ ሉጤ በገዛ ልጆች ላይ ዝሙት ሰርቷል የሚል ባይብል መሰለኝ እሺ አባት ልጅ ወለ ተጠቀማት እስኪ ላሳያችሁ ያ جماعه እስኪ እሱን ላምብላችሁ ለዚህ ልጅ እንግዲህ እንየውስክ ዘፍጥረት ላይ ኢንሻአላህ ቦታውን ካረሳው ዘፍጥረት ምዕራፍ 19 ላይ እስኪኒ ዘፍጥረት ይሄ ነው 19 ይሄ ነው አያ ወደ 30 ቤት እንስኪኒ ወራድ አንቀጹን ስላላው ሁላችሁ ፈልጉ እንግዲህ ኦኬ አዎ ትክክል ነው ወደ 30 እንሂድ እስኪ እነዚህ ከተማዎች እሺ አብርሃም 19
እሺ እሺ እዚህ ጋር ደግሞ ማለት ነው ሉጥ የሚላል ዘፍጥረት ምዕራፍ 19 ቁጥር 30 ላይ ከዛር መጣ በዛርም ይቀመጥ ዘንዳ ስለፈራም ከሁለት ሴቶች ጋር በተራራ ተቀመጠ በዋሻም ከሁለቱ ሴቶች ልጆች ጋር ተቀመጠ። ታላቂቱ ታናሽቱን አለች አባታችን ሸመገላ በምድር ሁሉ እንዳለው ሊማዳ ሊገናኝ የሚችል ሰው ከምድር ላይ የለም ነይ አባታችንን የወጠጅ እናጠጣውና ከእርሱ ጋር እንተኛ ከአባታችንም ዘር እናስቀራ። በዛችን ሌሊት አባታቸውን የወይን ጠጅ አጠጡት። ታላቂቱም ገበች ከአባቷም ጋር ተኛች። እርሷም ስትተኛና ስትነሳ አላወቀም። በነጋውም ታላቂቱ ታናሽቱን አለቻት እነሆ ትላንት ከአባቴ ጋር ተኛው ዛሬ ሌሊት ደግሞ የወይን ጠጅ እናጠጣና አንቺ ምኑኝ ግብና ከእርሱ ጋር ተኚ ከአባታችን ዘነክራ። አባታቸውንም በዛች ሌሊት ደግሞ የወይን ጠጅ አጠጡ። ታናሽቱም ገብታ ከእርሱ ጋር ተኛች። እርሱም ስትነሳና ስትተኛና ስትነሳ አላወቀም። የሉጤ ሁለቱ ሴቶች ልጆች ከአባታቸው ጸነሱ። ታላቂት ወንድ ልጅን ወለደች ስሙንም ሞአብ ብላ ጠራች። እርሱም እስከ ዛሬ የሞአባውያን አባት ነው። ታናሽቱ ደግሞ ወንድ ልጅን ወለደች ስሙንም ያወገን ብላ ልጅ ስትል አሞን ብላ ጠራች። እርሱም እስከ ዛሬ የአሞናውያን አባት ነው ይላል። ካሜራ ላይ የተገለበጠ ስለሆነ ብዙም መደም አላነበብኩም። እሺ ቦታውን እንዳያችሁት ነው። አሁን እዚህ ጋር የምናነሳው ምንድን ነው? የሴቶች ነገር ምናልባት ስህተት ላይሆን ይችላል። እግዚአብሔር እንደዚህም አለው። እዚህ ጋር አሁን እግዚአብሔር ነው ተናጋሪው እየተባለ ነው። ይህንን ታሪክ ማን እንድማር ነው? እዚህ ጋር አባት በገዛ ልጆቹ ዝሙት ሰራ፣ አባት ተሰክሮ ዝሙት ሰራ የሚለውን አስተምሮት ምን እንድትጠቀሙት ነው ክርስቲያኖች ያስቀመጠው? ይህንን ጸሐፊው የመጽሐፍ ቅዱስ ጸሐፊው የፈጣሪ ቃል ነው በእናንተ ተሳሰብ ካለን ምንድን ነው የምትጠቀሙት? እንደ ሉጤ ልጆች እናንተ መድፈርን፣ እንደ ሉጤ እናንተ መስከርን፣ ሲካር ነው ይህን አይደል የምትማሩት በመሰረቱ? ስለዛ የዝሙት ማዕት ያለው ማን ቤት እንደሆነ ግልጽ ነው። አሜን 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 የምል ጠፋ እንደ ዛሬ። አይ እሺ፣ ለማንኛውም ጨርሻለሁ። እንደው ባይብል ላይ እኔ ካለን ብዙ ነገሮችን ማየት እንችላለን። በጣም እንትን የሚያጸይፉ ማለት ነው። የሚገርም ነገር ዳውድ አለይሂ ሰላም ጽድት አሉ ነቢይ ናቸው። ዝሙት እንደሰሩት ይናገራል። እግዚአብሔር ደግሞ በዳዊት ቦታ ላይ ፍትሐዊነትን ትቶ ማለት ነው ዳዊትን ትቶ የዳዊት ሚስቶችን ለሌላ ሰው አሳልፎ ይሰጣል። እንደገና ሚስቶችን ለሌላ አካል አሳልፎ ይሰጣሉ ያ ይናገራል። ያ የሁሉ ደግሞ ሕፃን ይገድላል። በማን ፋንታ? በዳዊት ፋንታ። የሰራው ዳዊት ነው። በቤት ሰላም ነው የቀመጠች። ከዳዊት ፊት አንስቶ ሌሎች እንዲጫወቱት እና እንደፈለጉት እንዲጨፈጭፉት እንደ ባይበሉ ደረጃ ነው። ትንሽ ቀንስ ነው ትንሽ ቀንስ ለኝ ስለማ እየለ ስለሆነ ይሄን ይመስላል። ጥያቄ ካላችሁ ጠይቁኝ። ወደ መሐመድ አሚን ትሄዳላችሁ ኢንሻአላህ። እኔም ሊወጣ ነው። ጥያቄ ካላችሁ አሜን። አሁን ነው አሜን እያላችሁ ያላችሁት። ኧረ ተው ተው ተው። ግን ጥያቄ ካላችሁ ጥያቄ ክርስቲያኖች መሆናችሁ ሙስሊሞች ባይብል ደረጃ ወይም ከቁርአን አሁን ደግሞ ቅጠል ነኝክ ወገኔ ነይ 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 ቅጠሉ እንኳን ምንድነው ይሄ የእንትን ፍሬ ነው ነይ ምንድነው የፍየል ነው እሱ የፍየል ነው ነይ ግን አንድ ቦታ ላሳይሽ ኢየሱስ መጠጣን ጠጣም ልጄ አልኩ እንዴ እሺ ወገኔ ኢየሱስ መጠጣን ጠጣም
መጠጥ አልጠጣም ወይ? ሉቃስ ወንጌል ላይ የወይን ጠጅን እንደሚጠጣ ተናግሯል አይደል? እንደ ኢየሱስ በራሱ አፍ ነው። ምንድን ነው ያለው? ሉቃስ ወንጌል ምዕራፍ 7 ቁጥር 34 ላይ እነሆ በላተኛና ወይ ጠጭ የኃጢአተኞችና የቀራጮች እስኪ ቦታውን ላንብብላችሁ። የሰው ልጅ እየበላና እየጠጣ መጥቷልና እነሆ በላተኛና ወይ ጠጭ የቀራጮችና የኃጢአተኞች ወዳጅ አላችሁት ይላል። ስለዚህ ኢየሱስ የወይን ጠጅ እንደሚጠጣ ግልጽ ነው። ያ የወይን ጠጅ ደግሞ የሚያሰክር ነው። ታዲያ የሚያሰክረው ነገር ከመጠጣት ይልቅ እኔ ጫትን አልደግፈውም፣ እስኪ መዘኝ ሁለቱንም በሚዛን ላይ አድርገን፣ እስኪ ሁለቱንም በሚዛን ላይ አድርገን። አይደለም ኢየሱስ የሚያሰክር አይደለም እየጠጣ የነበረው ካልሽ፣ የወይን ጠጅ በባይብል ደረጃ ማንኛውም ወይን ጠጅ የሚያሰክር ነው። ኢየሱስ የሚጠጣው የማያሰክር የወይን ጠጅ ነው ካልሽ፣ ማስረጃ ልታመጪ ትችያለሽ። ስለዛ መጽሐፍ ቅዱስ ላይ ምንድን ነው የሚለው? ኢየሱስ የወይን ጠጅ ጠጣ። እሱም ራሱ የወይን ፍሬ አዲስን የወይን ፍሬ እስከሚጠጣ እያለ አዲስ እንደሚዘጋጅ ይናገር ኢላይ ኢላይ መንግስተ ሰማይ ላይ። አዎ በይ እንደዛ። ወይም ሰማይ ላይ አዲስን የወይን ፍሬ እስከሚጠጣ ድረስ እያለ ማቴዎስ ወንጌል ላይ ይናገራል። አሁን ላንቺ ለእያንዳንዱ መልስ ሰጥሽ ነበረ፣ ሌላ ወሬ አውርተሻል። ስለዛ ያው ተጫጥና ከሲካር ለይቱ እንደይበልጥ ስኛ የሚለው ጥያቄ ካላችሁ አሁን አስቀምጥልኝ። አትሳደቡ ሙስሊሞ ወንድሞች፣ አትሳደቡ። ጥያቄ ካላችሁ ጠይቁኝ እንጂ አትሳደቡ። በህልም ከሴት ጋር የሚተኛ ነብይ እኮ ነው ያላችሁት። ምነው እግዚአብሔር በእውነት ራሱ አልተገናኘም እንደ ወገኔ? እሱም ልጅ አንዳንዴ እኮ ጥያቄ ስነሳ ብዙ ትምህርት ያስነሳል አይደል እንዴ? ናይ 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 ማነሽ? እንትና ማቴዎስ ወንጌል ላይ ነው ከላል ሊቀየር እና ምዕራፍ አንድ ላይ ናይ የት ሄድሽ? እናቴ ንቅንቅ አትባዩ። ናይ ይሄ ማቴዎስ ወንጌል ምዕራፍ አንድ ነው። አሜን። ምዕራፍ አንድ ቁጥር 18 የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ተገኘች። ዮሴፍ ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱም ግን ይበቃል ያው የተጸነሰው ከመንፈስ ቅዱስ ነበር እንደዚህ ብሎ እንደተናገረ እናገራል። አሁን የኔ ጥያቄ መንፈስ ቅዱስ እግዚአብሔር ነው፣ ማርያም እንዴት አድርጎ ነው ያጸነሳት የሚል ጥያቄ አነሳለሁ። ስለዛ ያንቺ ፈጣሪ በእውንም ይገናኛል ማለት ነው። እንግዲህ ድንግል በድንግልና ወለደች የሚለው አስተሳሰብ ገደል ይገባል። ምክንያቱም ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣና ይጸልይሻል ተብሏል። ይጸልይልሻል የሉንም ኃይል ይጸልይልሻል ተብሏል በመሰረቱ። ስለዚህ መንፈስ ቅዱስ በማርያም ላይ እንዴት አድርጎ ነው የጸለላት? በምንድን ነው ያጸነሳት? እንዴት ነው ንገረኝ እስክ። ተጨማሪ ልስጥሽ ከፈለሽ ልጆችን ላንብብልሽ እስክ። ማን ነው እግዚኦ ላለው ትንቢተ ሕዝቅኤል ምዕራፍ 23 ላይ ያለውን ላንብብላችሁ፣ እግረ መንገድ ማለት ነው። ያው ትምህርትም ስለሆነ የሚሆንልን ምዕራፍ 23 ላይ እሺ። ምዕራፍ 23 ይሄ ትንቢተ ሕዝቅኤል ምዕራፍ 23 ነው። አሜን። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብጽም አመናዘሩ፣ በኩረዳነታቸው አመናዘሩ፣ በዛ ጡቶቻቸውን ማሸሹ፣ በዛም የድንግልታቸው ጡቶች ዳበሱ። ስማቸው የታላቂቷ ይሆላ የይቷም ይሆሊባ ነበሩ። ሊያኔም ሆኑ ወንዶችና ሴቶች ልጆችም ወለዱ። ስማቸው ይሆላ ሰመሪያ ናት፣ ይሆሊባ ደግሞ ኢየሩሳሌም ናት ነው። አሁን እዚህ ጋር አዲሱን መደበኛ እትም ትላንት እንዳልኩት 1971 ላይ የታተመውን ባይብል እስኪ እንየው። ሁለቱ
ዘመናዊ ኢህትማማቾች በማለት ይከተላል። ዘመናዊት ነው ዘመናዊት ነው ኢህትማማቾች እንደ የእግዚአብሔር ቃል ወደ እንደሲል በተካለ በኋላ መጣ። የሰው ልጅ ሆይ ከአንዲት እናት የተወለዱ ሁለት ሴቶች ነበሩ፣ ሴቶች ልጆች ነበሩ። እሺ ከዛ ገና በወጣትነታቸው ዘሙት እንደሰሩት ዘመናዊት በመሆን በግብጽ ሳሉ አመነዘሩ፣ በዛም ምድር አጎጠገጧቸው ተዳበሱ ይላል። ከዛስ የድንግናቸውን ጎይ በእጁ ተሻሹ፣ የታላቅቶስ ሚወላ የይቷም ይሆን ባነበር ሁለቱም የእኔ ሆኑ ይላል። እዛ ላይ ለእኔ ሆኑ ነው፣ እዚህ ጋር የእኔ ሆኑ፣ ወንዶችና ሴቶች ልጆችም ወለዱ። ስማቸው ይሆላ ሰመራነት፣ ይሆን ደግሞ ኢየሩሳሌም ናት ይላል 1954 ላይ። እንግዲህ አንዷ ያው የእግዚአብሔር አልበቃ ሲል ወሌላ ቦታ ላሽ እንዳለች ይናገራል። ኢሆላ ጎለመተችብኝ፣ ሁለቱም በነገራችን ላይ ጣልተውታሉ። ሁለቱ ኢሆላ ጎለመተችብኝ፣ ውሽሞቿንም ጎረቤቶቿን አስሯንም በፍቅር ተከተለችናል። እርሷም እነርሱም ሰማያዊ ሐር የለበሱ አለቆችና ሹማምንቶች መልከ መልካሞች ጎበዛዝት ፈረሰኞች ነበሩ ይላል። ጉልምትናዋንም ከተመረጡ ከአሶር ሰዎች ጋር ሁሉ ጋር አደረገች፣ በፍቅር በተከተላቻቸው ጣዖቶቻቸው ሁሉ ረከሰች። በግብጽ የነበረው ጉልምትናን አልተዋችም፣ በዛ በከረዳነቷ ጊዜ ከእርሷ ጋር ተኝቶ ነበር፣ የድንግልናዋንም ጡቶች ዳብሶ ነበር፣ ጉልምትናዎችንም አፈስሶባት ነበር ይላል። ስለዚህ በፍቅር በተከተላቻቸው ሽማዎቹ በአሶራውያን እጅ አሳልፌ ሰጠው። ምክንያቱም ኤግዞንስ እንብላ ትላለች፣ አልፈልግም፣ አያዋጠኝም፣ ሌሎችን አሶራኖችን ነው መከተል አለብኝ ብላ እንብ ብላ ሄዳለች እቺ ሴት። ስለዚህ ኤግዞ ደግሞ አሳልፎ ሰጣ። ቀድም ለኔ ወንዶችና ልጆች ሴቶች ልጆች ይወለዱልኛል፣ እነሱንም አስገደለው በንዴት ማለት ነው። እንግዲህ አስብ፣ ይሄ ነው ባይብል። ሙሉን ብታነቡት በጣም አስቂኝ ነው። ሁለተኛውም እግዚአብሔርን ክዳ እንደገና ሄደች ለወዴላ ወንዶች ማለት ነው። የእሷንም ልጆች አስገደለ እግዚአብሔር። በቃ በጠላት እጅ አሳልፎ ሰጣ። እሷም ተገደለች፣ ሞተች፣ ልጁም ልጆቹም ሞቱ። በመሰረቱ አስብ እንግዲህ ይሄን ነው የሚመስለው ባጭሩ ማለት ነው። አላህ ስብሐት ላይ ይጠብቃል ከእንደዚህ አይነት ነገር። በጣም አጸያፊ ነገር ነው ባይብል ላይ የምናየው። ስለዚህ ለእግዚአብሔር ሴቶች ልጆች አሉ። 1954 ላይ ምንድነው የሚለው? ለኔ ሚስቶች ሆኑ 1884 ባይብል ላይ ለኔ ሚስቶች ሆኑ ነው የሚለው መሰለኝ። እንደዛ የዛሬ 5 ወር 6 ወር እንደዛ ነበር ያነበብኩት። ብዙም ሳይቆይ ባለቤት ወሰደ ማለት ነው። ስለዚህ አይነን ይመስላል። ጨርሰናል። አሁን ጥያቄ ካላችሁ እስኪ ኮሜንት ላይ እና ነገር ከተሳደባችሁ እኔ ለእናንተ ለስድብ መልስ የለኝም። መልስ ባይብል ጋር ነው ያለው። ከባይብል ነው የሚሰጣችሁ አብሽሩ። ማናሽ ማናሽ ላንቺ መልስ ስልጥሽ። እግዚአብሔር በትንቢተ ሕዝቅኤል ላይ ኢየሩሳሌም አለች አንድ አሁን ይሰማል። እስኪ ቢስሚላህ ተማል ነብይ መሐመድ ሰለላሁ ዐለይሂ ወሰለም እንደዚህ ይላል በትንቢተ ሕዝቅኤል ምዕራፍ 13 ቁጥር 14 ላይ በትንቢተ ሕዝቅኤል ያቆራጣን ራሱ በቃ አሁን ብዙ አናውራ። እኔም ልውጣ መሰለኝ። ማማደ ምን እንተከታተሉ ቦታ ብቻ ላስብ። ለእግዚአብሔር ስንት ሴቶች ነበሩ? በትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 ትላንት አንብቤያለሁ። ምናልባት ያንን ካልገባችሁ እንደገና ዩቲዩብ ላይ አውርጄ ለቅቄያለሁ፣ ከዚህ ከፌስቡክ ማለት ነው። ሄዳችሁ ማየት ትችላላችሁ። የዛሬንም ምናልባት ከቀድሞ ያለፋችሁ ካላችሁ ነገ ኢንሻአላህ አውርጄ ለቅቄያለሁ፣ እዛ ላይ ማየት ትችላላችሁ ማለት ነው። ከዚህ ከቲክቶክ አውርጬ ትንቢተ ሕዝቅኤል ምዕራፍ 16 ላይ አንድ እንዳለች አይተናል።
አሁን በትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 18 በኋላ ኦሖላና ኦሖሊባ ሁለት ሴቶች እንዳሉ አይተናል። በድምር ስንት? 3 መንፈስ ቅዱስ እግዚአብሔር ነው ብለናል። ማርያም ለመንፈስ ቅዱስ ነው ኢየሱስ ነው ከመንፈስ ቅዱስ ነው ኢየሱስ ነው የጸነሰችው። ስለዛ ስንት ሚስት? 4 በትንቢተ ኢሳያስ ምዕራፍ 54 ከቁጥር 4 እስከ 5 ባሉ ላይ አታፍርምና አትፍሪ አትዋረጂምና አትደንግጪ የሕፃናትን ፍርድ ትረሺዋለሽ የወለደችን ስድብ ከእንግዲህ ወዲህ አታስቢ። ፈጣሪሽ ባልሽ ነው ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤል ቅዱስ ታዳግሽ ነው እርሱም የምድር ሁሉ አምላክ ይባላል ተብሏል። ስንት ተገኘን? 5 ትንቢተ ሕዝቅኤል ላይ 3 ሉቃስና ማቴዎስ ላይ 1 ኢሳያስ ላይ 1 እዛ 3 እና እዚህ 2 5 ተገኘን ማለት ነው። ለማን? ለግዘው ነገሩን ጨርሰናል ባጭሩ ማለት ነው። እና ያን ይመስላል። ሌላ ጥያቄ ካላችሁ አሁንም ጻፉልኝ እስኪ ኮሜንት ላይ። በእርግጥ ያን ለአንድ ሰዓት ያክል ተቀምጫለሁ ከእናንተ ጋር። እሺ መርሃ በመኪያ ይወል እሺ ወዳጆቼ ለነበረን ቆይታ በጣም አመሰግናለሁ። መሐመድ አሚን ተመላ መከታተል ሞክሩ እና ይመቻችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በሰሞኑ ኢንሻአላህ ከእናንተ ጋር ለማውራት ሞክራለሁ። ይመቻችሁ። መልካም አዳር።